ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ዛሬ ደግሞ አንድ በተለይም ደግሞ በአንድ ሴት ቆንጆ ሆነች አልሆነችም፣ ቀጠነችም ወፈረችም፣ እንዴት አድርጋ በወንዶች መወደድ ትችላለች ወይም ደግሞ የምትፈልገውን አይነት በህይወቷ የምትፈልገውን አይነት ወንድ እንዴት ማግኘት ትችላለች የሚለው እና በተለይም ደግሞ በወንዶች ዘንድ ያለ በአብዛኛውም ሰው በዓለም አቀፍ ደረጃ ሊያስማሙ የሚችሉ ምርጥ የሚባሉ ሴቶች ምን አይነት ኳሊቲ ያላቸው፣ እነዚህም ኳሊቲ ያላቸው ሴቶች ደግሞ በህይወታቸው የሚፈልጉት አይነት ሰው ጋር ወይም ደግሞ ከሚፈልጉት ወንድ ጋር መኖር የሚያስችላቸው ኳሊቲዎች ምንድን ናቸው ወይም ደግሞ ምርጥ በሆኑ ችሎታዎች ምንድን ናቸው የሚለውን ነገር አጠር አጠር አድርጌ ወደ እናንተ አደርሳችኋለሁ። እነዚህም ኳሊቲዎች እንግዲህ ያላችሁም በጎ ነው፣ የሌላችሁም ሰዎች ደግሞ እነዚህ ነገሮች ለማዳበር ጥረት ብታደርጉና በወደፊት ህይወታችሁ ላይ ተግባራዊ ብታደርጉት የበለጠ ተጠቃሚ ነው ብዬ አስባለሁ። በተለይ እነዚህ ኳሊቲዎች ሁላችንም ሊኖረን አይችልም። ይህንን ኳሊቲ ሴቶች ብቻ ሳይሆን ወንዶችን ቢኖረን የበለጠ ተጠቃሚ ያደርገናል ብዬ አስባለሁ። እንግዲህ ይሄ እነዚህን ጽሁፎች የራሴ ስሜት ወይም የራሴ አስተሳሰብ ሳይሆን ከተለያዩ ጽሁፎች እና ድረገጾች ላይ ያገኘኋቸውን በተለይም ደግሞ ከኛ ሀገር ሁኔታ ጋር የሚሄዱትን መርጬ ነው ወደ እናንተ ማደርሳችሁ። ብዙ ጽሁፎች እንደሚያመለክቱት እንግዲህ አንድ ምርጥ የሴት ልጅ ኳሊቲ የሚባለው ኢፍ ሺ ኢዝ ሪል ውመን ሺ ሃዝ ቱ ቢ ኮንፊደንት ይላል። ኮንፊደንት ማለት አንድ ሴት ያላትን ችሎታ ምችስ የሰው ልጅ የራሱ የሆነ ችሎታ አለው። ያን የራሷን ችሎታ በራሷ ችሎታ የምትተማመን ሴት በመሆኗ ከሁሉም በላይ ደግሞ ሴት በመሆኗ በመፈጠሯ በዛ ላይ እምነትና በራሷ በምታደርጋቸው ነገሮች ላይ ኮንፊደንት ከሆነች ኮንፊደንስ አይደለም ያልኩት ተመልካቹ አለ ኮንፊደንት ከሆነች የበለጠ ተጠቃሚ ያደርጋታል። በራሷ የምትተማመን ከሆነ በወንዶችም እንድትወደድ ትችላለች ብዬ ነው ማስበው። በሁለተኛ ደረጃ ላይ ደግሞ የሴት ልጅ ትልቁ ኳሊቲ ብዬ ማስበው if she is honest and upfront ይላል። ብዙ ጽሁፎች እንደሚያመለክቱት ሆነስት መሆን መቻል አለባት። እንደገና ደግሞ አፕፍሮንት የምታደርግ ምን ማለት ነው? ቀጥተኛ መሆን መቻል አለባት፣ ነገሮችን ለማስረዳት ነገሮችን ለማድረግ በተዘዋዋሪ መልኩ ወይ ደግሞ ጥብዝምዝ መንገድ የምትል ሳይሆን በቀጥተኛ መልኩ ስሜቷንና የምትፈልገውን ነገር የምትናገር። ከዚህ በተጨማሪም ደግሞ ሆነስት ማለት ምንድን ነው? ራሷን ለራሷ እውነተኛውን ነገር የምትነገር፣ ለሰዎች እውነተኛውን ነገር የምትነገር እና ከሰዎች ጋር ዛሬ የተናገረችውን ነገር የምትደግም መሆን መቻል አለባት ይለናል። እንግዲህ በሁለተኛ ደረጃ ላይ የተቀመጠው ሶስተኛው ደግሞ የሴት ልጅ ትልቁ ኳሊቲ ሺ ሃዝ ሄልዲ ሃንድል ኦን ሄር ኢሞሽን። ምን ማለት ነው? ጤናማ የሆነ በራሷ ላይ ያላትን ስሜት በጤናማ አይነት መልኩ ሃንድል የምታደርግ ወይም የምትቆጣጠር፣ ወደ ጭንቅላቷ ወደ ልቧ የመጣውን በሙሉ የምትዘረግብ ሳይሆን በቃ የምትናገረውን ነገር የምትመጠቅ፣ የምትናገረውን ነገር ቦታና ጊዜ የምትመርጥለት፣ የምትናገረውን ነገር ይጠቅማል ወይ ሳይጠቅማም እያለች እየመረጠች ነገሮችን አመዛዝና ለሰዎች የምትናገርና ስሜቷን የምትቆጣጠር ቢከፋትም ቢደስ ቢላትም ነገሮችን ሃንድል ማድረግ በጣም ደስታ ሲማ ከደስቷን ከመጠን በላይ የሚሆን በጣም ሲከፋትም በቃ ታንቄ ልሙት የምትል አይነት ሳይሆን ትክክለኛ ስሜቷን ሃንድል ማድረግ የምትችል ሴት በአብዛኛውን ጊዜ በወንዶች ትከበራለች፣ ትወደዳለች። በአራተኛ ደረጃ ላይ ደግሞ የሚቀመጠው ኢፍ ሺ ኢዝ ስትሮንግ ኤንድ ኢንዲፔንደንት ምን ማለት ነው? ወንዶች ምን እንፈልጋለን መሰላችሁ? በተለይም ራሷን የምትችል ከወንድ ብትለይም ራሷን ችላም ራሷን ማስተዳደር የምትችል ጠንካራ ሆነች። በመከራም በደስታ በነገራችን ላይ መከራ ብቻ አይደለም መሸከም የሚያቅተን አንዳንድ ደስታም ሲመጣ መሸከም የሚያቅተን ጊዜ አለ። ስለዚህ ጫንቋ ወፍራም የሆነ ለደስታም ለሀዘንም የሆነ ሴት በብዙ ሰው ወንዶች ዘንድ ተመራጭ ነች። እንዲሁም ደግሞ ኢንዲፔንደንት የሆነች በተለይም ደግሞ በራሷ የሆነ ፋይናንሻል አቅም ያላት ከዚህ በተጨማሪም ደግሞ ለውሳኔዎችም ለምንም ብቻ ኢንዲፔንደንትሊ ከወንዱ ጋር በመሆን 50% ሼር በማድረግ መወሰን የምችል ሴት ከሆነች በወንዶች ትከበራለች። ይሄ ደግሞ ትልቅ የሴት ልጅ ኳሊቲ ነው ብዬ አስባለሁ። በአምስተኛ ደረጃ ላይ የተቀመጠው ደግሞ ኢፍ ዘ ውመን ሃዝ ፔሸንስ። በነገራችን ላይ የሰው ልጅ ትልቁ ኳሊቲ ለሴት ብቻ አይደለም ለወንድ ልጅም ፔሸንስ ነው፣ ትዕግስት ያስፈልጋል። ትዕግስት ማለት ምንድነው? ነገሮች እስኪያልፉ መታገስ የምትችል ከኑሮ ማንጻር ከሰዎችን ባህሪ አንጻር ሁሉንም ነገር እየታገሰች ነገሮችን ማሳለፍ የምትችል ስሜቱ እስኪያልፍ ድረስ እስኪተረጋጋ ድረስ ኢቨን ለምትናገረው ነገር እንኳን ከፍተኛ የሆነ ጫና ውስጥ ብትገባ እንኳን አስባ
ቀኖችን አሳልፋ መወሰን የምትችል ሴት ስትሆን፣ ትዕግስተኛ ስትሆን፣ ልጆችን መታገስ ስትችል፣ ቤተሰቦቻቸውን መታገስ ስትችል፣ ነገሮችን አንድ ለማድረግ ስትችል፣ ያቺ ሴት ኳሊቲ አላት ብሎ ወንድ ልጅ በአግራሞትና በአድናቆት ይመለከታት ይችላል። እና ይሄ በአምስተኛ ደረጃ የተቀመጠ ነው። በስድስተኛ ደረጃ ደግሞ ኢፍ ዘ ውመን ሼርስ ዘ ራይት አማውንት ኦፍ ድራማ። ምን ማለት ነው? ኔጌቲቭ ነገሮችንም እንግዲህ የሰው ልጅ በህይወቱ ድራማ ህይወት ራሱ ድራማ ነች። አንዳንዴ ቋረ ኔጌቲቭ ነገር አለ፣ ፖዘቲቭ ነገር አለ። እነዛን ነገሮች ድራማዎችን ለሰው ሼር ማድረግ የምትችል ደስታዋንም ሀዘኗንም ለሰዎች ማካፈል የምትችል ስትሆን እቺ ሴት ትልቅ ኳሊቲ ያላት ብለን እናስባለን። በሰባተኛ ደረጃ ደግሞ ኢፍ ዘ ውመን ሃዝ ኤ ዲፋይንድ ፐርፐስ። ምን ማለት ነው? የሰው ልጅ ሲኖር ምችስ ከፐርፐስ ከሌለው ጎል ከሌለው ወዴት እንደሚሄድ ማያቅ ከሆነ ፐርፐስ ከሌለው ያ ሰው መጨረሻው ምን እንደሆነ ማያቅ ከሆነ አስቸጋሪ ነው። ስለዚህ በህይወቷ አቺቭ ልታደርጋቸው የምትፈልጋቸው ፐርፐስ ካላት፣ በህይወቷ አቺቭ ልታደርጋቸው የምትፈልጋቸው ጎሎች ካሏት አላማዎች ማለት ነው። አላማ ስንል ለምሳሌ ከመንፈሳዊ አንጻር ሊሆን ይችላል፣ ከምድራዊ ህይወቷ አንጻር ይችላል። ምንድን ነው በህይወት ማግኘት የምትፈልገው የሚለው ቁልጭ ያለ ነገር አላማ እና በዛ አላማ ውስጥ የምትጓዝ ከሆነ ወንድ ልጅ ያደንቃታል፣ ይፈልጋታል። እንዳልኳችሁ ምንም ትሁን፣ ቀጭንም ትሁን፣ ወፍራምም ትሁን፣ መጥፎ መልክ ቢኖራት አይኖራትም፣ ወንድ ልጅ ከነዚህ ከዛ በተጨማሪ ይህንን ጀጅ ማድረግ አቅም ስላለው ይሄ ቢኖራት ኳሊቲ ያላት ይባላል። በስምንተኛ ደረጃ የተቀመጠ ደግሞ ኢፍ ዘ ውመን ኢዝ ሰኪዩ። ምን ማለት ነው? ፍራቻ የሌላት መሆኑ መቻል አለበት። የምቾት አይነት ስሜት የሚሰማት፣ ምቀኝነት የለባት፣ ተጠራጣሪ ያልሆነች፣ እነዚህ የመሳሰሉት ኳሊቲዎች በጣም አስፈላጊ ናቸው። ለምሳሌ ሴኪዩር ማለት ማለት ነው ይሄድብኛል፣ ከወለድኩ በኋላ ይሄድብኛል፣ ከሌላ ሰው ጋር ቢያዩ ይሄድብኛል ብላት ወንድ ልጅ የምትጠራጠር እና የምትቀና ከሆነ ወንድ ልጅ ይህ ኳሊቲ አንድ ግሬድ ሊያደርግ ይችላል። ስለዚህ ሴኪዩር የሆነ በቃ ሙሉ ኮንፊደንስ ያላትና ምቾት ያላትና እነዚህ አይነት መጥፎ የሆኑ ባህሪዎች ከሌሉባት ተመራጠች። በዘጠነኛ ደረጃ ደግሞ የተቀመጠው ኢፍ ዘ ውመን ኢዝ ዴር። ምን ማለት ነው? አንድ ሴት ወጣት ባለችበት ጊዜ ጓደኛ አላት፣ ፍቅረኛ አላት። ስታድግ እናት ትሆናለች፣ ቀጥላ ደግሞ ቤተሰብን ማስተዳደር ትችላለች። ስለዚህ በየትኛውም የህይወት እርከኗ ላይ ሁሉንም መሆን የምትችል ከሆነ እንደ ጓደኛ መሆን የምትችል እንደ ገርል ፍሬንድ መሆን የምትችል ከሆነ እንደ እናትም መሆን የምትችል ከሆነ this is the best quality of a woman በቃ ኳሊቲ አላት ብለን እናስባለን። መጨረሻ ላይ ደግሞ እንግዲህ አደራረግን እያቀረብኩላችኋለሁ። ይሄ መጨረሻ ላይ ኢፍ ዘ ውመን ቫልዩስ ኤ ሪል ማን። ምን ማለት ነው? በቃ ሪል የሆነ ወንድ ካለ ያንን ወንድ ሪስፔክት መስጠት አለባት፣ አፕሪሺየት ማድረግ አለባት። ለሚያደርጋቸው ነገሮች በሙላ ፖዚቲቭ የሆነ ኢምፓክት በወንድ ላይ በማሳደር ወንድ እንዲበረታና ጥሩ ደረጃ እንዲደርስ ማድረግ አለባት። ይህ ማለት ነው ከእያንዳንዱ ስኬታማ ወንድ በስተጀርባ ሴት አለች፣ ጥሩ መልካም የሆነች ሴት አለች። ስለዚህ እንደዚህ አይነት ሴቶች ደግሞ በወንዶች እጅግ በጣም ተፈላጊ ናቸው። ይህንን ለምን መሰላችሁ ያልኳችሁ፣ ዞሮ ዞሮ ምንም ሁኚ አንቺ ተፈጥሮ ረዥምም አጭር ሁኚ መጥፎም መልክ ይኖርሽ ቆንጆ መልክ ይኖርሽ ምንም ሁኚ እነዚህ ኳሊቲዎች ካሉሽ በማንኛውም ወንድ ሪስፔክት ትደረጋለሽ፣ ትፈለጊያለሽ። እነዚህን ኳሊቲዎች እንዴት አያችኋቸው? ከስር ኮመንት አድርጉልኝ። ሰብስክራይብ አድርጉ፣ ሼር ማድረግ እንዳትረሱ። በሌላ ደግሞ ቪዲዮ ምርጥ በሆነ ሀሳብ ወደ እናንተ እንደርሳለን። አመሰግናለሁ።